አላማችን የኢትዮጵያ አረንጓዴ ቢጫ ቀይ ሰንደቅ አላማችን ነው መከበሪያችን ነው ህይወታችን ነው ዳር ድንበር መጠበቂያችን ነው የተከበረች ናት እሷን ይዘን ነው ግፈኛው ፋሺስት ጣሊያን በመጣ ሰዓት አባታ አርበኞች በድር በገደል ያለ ጫማ ያለ ስንቅ ያለ ባርሜጣ በግራና በቀኝ ይዘን በረሃ ገብተን የተዋጋንበት ሰንደቅ ዓላማችን ስንል ነው ሀገራችን ለኢትዮጵያ ሰንደቅ ዓላማ ማለት እንግዲህ የኢትዮጵያ መገለጫ ነው የማንነታችን ትርጉም ነው ኢትዮጵያ መሰረት ነው የሚለውን ነው ማስተላለፍ እንፈልገው ኢትዮጵያ ያዛሬ ስናከብር ሰንደቅ ዓላማችን ለሰላማችን ለአብሮነታችንና ለሀገር ብልጽግናችን የሚለውን መሪ ቃል ይዘን ነው ያከበርን ያለነው ማለት ለኛ ለጥንታዊ ጀግኖች አርበኞች ማህበርና ለመላ ኢትዮጵያ ህዝብ ካባው ነው መመከያው ነው መጠሪያው ነው መታወቂያውም ነው ይህ ሰንደቅ ዓላማ እንዲሁ በቀላል የተገኘ እንዳልሆነ በዛሬው ቀን እየተከበረ ያለው ያሳያል ትውልዱ ይሄንን ተቀብሎ ለሚመጣው ትውልድ ሰንደቅ ዓላማ ምን እንደሆነ ያስተማረ ማስተላለፉ የኢትዮጵያዊነታችንን በበለጠ የሚያጋነንና ከሌላው ዓለም ጋራ የሚያስተሳስረን ይሆናል ሰንደቅ ዓላማ የሀገሪቷ ምልክት አርማ የምንኮራበት አንድ ሀገር ሰንደቅ ዓላማ ከሌለች ሀገር የለች ማለት ነው እና በዚህ ዋና ሀገሪቷ ሀገር መኖር ሰንደቅ ዓላማን መኖር ምልክት ነው ሰንደቅ ዓላማ ምን ማለት ምን ለምን እንደሚጠቅም ለወጣቱ ትውልድ ተማሪዎች ማስተማር ማስረዳት ይገባል ምን ማለት እንደሆነ ስለዚህ አገር ናት ኢትዮጵያ ናት ስለዚህ መኩሪያችን ናት ጥሩ ነው ህዝቡን በሙሉ ያስታውቃል ሰንደቅ ዓላማ እንዳላቸው ክብር እንዳላቸው ኢትዮጵያነታቸው ምልክት ነው እንግዲህ ገጣዩት ወጣት ደግሞ እንደዚህ ከማንም በላይ አገሩን በመያዝ በመጠበቅ ለሰላማችን ቅድሚያ በመስጠት ከማንኛውም የተፎካካሪ ፓርቲዎችም ቢሆኑ ከፓርቲው በዘለለ ለሀገር ቅድሚያ ሰጥቶ በመተሳሰብ በአብሮነት አገሪቱን ጠብቀን ባንዲራዋን እኛም ደግሞ ለጀነሬሽን ለአዲስ ጀነሬሽን ማስረከብ እንዳለብን ነው ማምነው ማለት ነው።